ሰላም ሰላም ምርጦች እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። የጥበብ መቤቱ ዓለም ፀሐይ ወዳጆ ታሪክ ሰራች። ታሪክ ምንድነው? እንቃኘዋለን። የተለያዩ ከሰሞኑ የተሰሙ ወሬዎችን ወደ እናንተ ይዤላችሁ መጥቻለሁ። ፕሮግራሜ ሃሽታግ ከሰሞኑ ነው። አቅራቢ አሹካ ነኝ። ይመቻችሁ፣ ይቀጥላል። እግዚአብሔር ስሙ ይክበርና ይህ ቀን ለኔ በመወዳትና ዝና ባለበሰችኝ ሀገሬ ምድር ላይ ቆሜ በሚያደንቁኝና ክብር በደረቡልኝ ወገኖቼ ተከብቤ የዓመታት ህልሜ እውን ሆኖ ያየሁበት ልዩ ቀን ነው። ዓለም ፀሐይ ወዳጆ ታሪክ ሰራች ከሚለው ወሬ እንጀምራለን። እንደሚታወቀው ዓለም ፀሐይ ወዳጆ በዘመኑ የጥበብ አሻራቸውን ካሳረፉ ትልቅ ብለን ከምናስቀምጣቸው ሰዎች ውስጥ የምትጠቀስ ነች። የጥበብ እመቤትን በላት ምንም በላት ትጽፋለች፣ ትተውናለች። ማትሰራው ነገር የለም ጥበብ ውስጥ እና በጣም ትላልቅ ስራዎችን የሰራች ነች። በሀገር ውስጥም በነበረችበት ወቅት የተለያዩ የጥበብ ስራዎችን በመስራት በቲያትር እንደዚህ በመሳሰሉ ስትሳተፍ ነበረ። ከሀገር ከወጣችም በኋላ ተሳትፏን አላቆመችም። ጣይቱ የባህልና የጥበብ ማዕከል ብላ በመክፈት እንግዲህ የተለያዩ እንቅስቃሴዎችን ስታደርግ ስንከታተላት ነበረ። በጣም ደስ የሚል ፕሮግራሞችን ሲያቀርቡ ነበር። እናም ያለፈው ትውልድ የሰራውን የጥበብ ስራ ወደ ቀጣዩ ትውልድ የሚተላለፍበት ማዕከል ያስፈልጋል በማለት ያው ከውጭ የጀመረችውን ስራ ወደ ኢትዮጵያ ይዛ በመምጣት አዲስ አበባ ላይ ጣይቱ የባህልና የትምህርት ማዕከል መስርታለች። ይህም ከሰሞኑ የተከናወነ ጉዳይ ነው። ማዕከሉ ሲቋቋም በርካታ ባለስልጣናት፣ የጥበብ ሰዎች፣ አርቲስቶች፣ ባለሀብቶችና ግለሰቦች ተገኝተዋል። ለማዕከሉ ግንባታ የሚሆን ገቢ ማሰባሰቢያም ተደርጎ ነበረ። በዚህ ላይም የተለያዩ መንግስት አካላትም በግለሰቦችም ስጦታ አበርክተዋል። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንንም የራሳቸውን ደሞዝ አስገብተዋል። እንደዚሁም በፕሮግራሙ ላይ ተገኝተው ድጋፋቸውን ገልጸዋል። የኦሮሚያ ክልል 5 ሚሊዮን ብር፣ አዲስ አበባ ከተማ መስተዳደር 2.5 ሚሊዮን ብር፣ እንደዚሁ አስቴር አወቀ 500,000 ብር፣ ቴዲ አፍሮ በብር የተለበጠ ወንበር አበርክቷል። ጥንዶቹ አርቲስት አበበ ባልቻና ጋዜጠኛ መዓዛ ብሩም የ100,000 ብር ድጋፍ አድርገዋል። አርቲስት መቅደስ ዘጋዬ በ275,000 ብር የእቴጌ ጣይቱ ስዕል ለጨረታ የቀረበውን ገዝታለች። እንዲና የመሳሰሉ ስጦታዎች ተበርክተዋል። በርካታ ባለስልጣናት ድጋፋቸውን አሳይተዋል። ከትውልድ ወደ ትውልድ የሚሸጋገር ነገር መስራት በጣም ደስ የሚል ነገር ነው። ከዛ ባሻገር ደግሞ በጥበቡ ጠንከር ብሎ እንዲወጣ የሚያስችል ትምህርት ከባህላችንም ሳይለቅ ደግሞ መሄድ የሚችልበትን መንገድ መፍጠር በጣም ትልቅ ስራ ነው ብዬ ነው ማስበው። ይህንን የመሰረተችው ዓለም ፀሐይ ወዳጆ ሁሉም የተሳተፉትን ከልብ እናመሰግናለን። ማንኛውም ሰው በግለሰብ ደረጃ መሳተፍ የሚፈልግ ከሆነ ያው ጎፈንድሚ ሊንክ አለ፣ እዛ ላይ ጠብ እያደረጋችሁ እንግዲህ ተሳትፎ ማድረግ ትችላላችሁ። የሆነ ነገር መስራት ጀምራችሁ ለማቋረጥ የተለያየ ምክንያት ያጋጥማችኋል። ያው የተለመደ ነው። የሆነ ነገር ስንሰራ በቃ የተለያየ ምክንያት ይይዘናል አይደል? የእናቴ መቀነት አደናቀፈኝ የሚባል አይነት ነገር አለ። ግን አረ እኔ ለእንደዚህ አይነት ነገር መስሚያ ጥጥ ነው የምትለን ማነች? ሚሊዮን ተካልኝ ትባላለች። ቅዳሜ ወልዳ ሰኞ ማትሪክ የተቀመጠች ነች። እንግዲህ በአስገራሚ በሆነ ሁኔታ ልጇን ታቅፋ ስትፈተን ነበር። ከሰሞኑ እንደምናስታውሰው ከአንድ ዓመት ከምናምን ጥበቃ በኋላ የ12ኛ ክፍል ተፈታኞች ለፈተና ተቀምጠው ነበረ። ሚሊዮን ተካለኝ በነቀምቴ ነዋሪ ነች። እሷም ዘንድሮ ተፈታኝ ነበረች። ቅዳሜ ዕለት ከሰዓት ሆስፒታል ወለደች። እሁድ ወደ ቤቷ ገባች። ሰኞ ጠዋት ለፈተና ቀረበች ነው እንግዲህ የተባለው። ሚሊዮን ወደ ፈተናው ስትመጣም እንደ ሌሎቹ ዩኒፎርም ለብሳ ሳይሆን ልጇን ታቅፋ ጋቢ ደርባ ነበረ ከች ያለችው። ሚሊዮን ለቢቢሲ እንደተናገረችው ፈተናው ላለመፈተን አስቤ ነበር ብላለች። ነገር ግን ያለችበት ሁኔታ ፈተናውን ለመተው የሚያስችላት እንዳልነበረ ነው የተናገረችው። ይህም ደግሞ ከኑሮዋ ሁኔታ አንጻር ነው። እዚህ ጋም ለመድረስ ብዙ ፈተናዎችን፣ ችግሮችን አልፍ ያለው የጉልበት ስራ የሰራው ነው የተማርኩት። ቡናና ሻይ እየሸጥኩ ነው ራሴን ያስተማርኩት። በዚህ ላይ ደግሞ ትዳር መስርቻለሁ። በዚህ ስራ ላይ የቤተሰብ ኃላፊነት ተደርቦ ትምህርቴን መከታተሌ አስቸጋሪ ነበር ትላለች። ሚሊዮን አሁን ሁለተኛ ልጇን የወለደችው፣ ነገር ግን የመጀመሪያ ልጇንም በውጣ ውረድ ነው ያሳደግኩት ትላለች። እና ይህንን ነገር ይሄ እድል እንዲያመልጠኝ አልፈለግኩም፣ ገባሁበት ትላለች። እንግዲህ ከበድ ያለ ነገር ነው አይደል እንዴ? እንኳን ከወሊድ ላይ ከራስ ምታት ህመም እንኳን ተነስቶ እንደዚህ አይነት ሀገር አቀፍ ፈተና ላይ መቀመጥ ከበድ ይላል። ጀግኒት ግን መስሚያ የለኝም ብላ ተቀምጣለች። መልካም እድል እንዲሆንልሽ እመኝልሻለሁ።
ሚሊዮን የአመቱ ጀግኒት ብዬሻል። 20 ሚሊዮን በተግባር ያስተላለፈችልን መልእክት ምንድነው? የናቴ መቀነት አደናቀፈኝ አትበሉ። የሆነ ስራ ካለባችሁ ምክንያት አደርድሩ። በቃ ያንን አላማ እስክትጨርሱ ድረስ አታቆሙት ነው። እና ዳሜ የሆነ ነገር ያልሽ ካለሽ ቀና በይ ተነሽ። ምንም አይነት ስንፍና አያስፈልግም። ወደፊት ብቻ ነው ጉዞ። ዘ ዊኬንድ አቤል ተስፋዬ አስገራሚ ሪከርድ አስመዘገበ። ይህም ሪከርድ ብላይንዲንግ ላይት የተሰኘው ዘፈኑ በቢልቦርድ ቶፕ 10 ውስጥ አመቱን ሙሉ በመቆየት ነው ተብሏል። ይህም በታሪክ ለመጀመሪያ ጊዜ የሆነ ነው የሚል አድናቆትን ነው ያተረፈለት። በሌላ በኩል ደግሞ ዘ ዊኬንድ በኋላ በግራሚ ላይ ካሁን በኋላ ዘፈኖቼን አልልክም፣ ስለዚህ ይህንን የማወዳደሪያ መንገድም አልቀበልም የሚል ነገር ነው። ከዚህ በፊትም ያው ግራሚና ዊኬንድ ከፍተኛ ቅራኔ ውስጥ መግባታቸው ይታወቃል። ይህም ዘረኝነት ነገር እየታየበት ነው የሚለውን ነገር መናገሩ ይታወቃል። ተቃውሞውን እንግዲህ ከፍ በማድረግ ካሁን በኋላ ወደዛ ዘፈኔን ድርሽ አላድረግም ነው ያለው። ይህም ሆነ ያ ግን ዊኬንድ ታሪክ መስራቱ ቀጥሏል። የመቼ ሀገር ልጅ ብለናል እንግዲህ። አሽሩካ አንተ ዘ ዊኬንድ ሪከርድ ሰበረ እያልክ ሪከርድ ታወራብናለ፣ እኛ ኑሮ ሪከርድ ሰብሮብናል እያሉ ነው። በተለይ ከኢትዮጵያ እንደዚህ አይነት መልእክቶች የደረሱኝ ነው። የኑሮ ሁኔታ ጨምሯል፣ ኑሮ ጨምሯል የሚል ነገር በተደጋጋሚ እየተሰማ ነው። እንዴ የቀን ስራ ሰርቶ የሚኖረው ሰው እንዴት ሊበላ? እንግዲህ የጤፍ ዋጋ፣ የዘይት ዋጋ ወደ 500-540 እየተባለ እንደዚህ እየተወራ ነው። እና የኑሮ ውድነቱ በጣም ጣሪያ እየነካ ነው። የሚመለከቱ አካል ይህን ነገር ያስብበት። በአዲስ አበባ የተለያዩ የሸማቾች እንቅስቃሴ ሰፋ እንዲል መንግስት የተለያዩ እርምጃዎችን እንደወሰደ ከሰሞኑ የሰማሁበት ሁኔታ አለ። ነገር ግን በአጠቃላይ ሀገሪቷ ላይ የኢኮኖሚ አስቸጋሪ አጣብቂኝ ውስጥ የምትገባበት ነገር እንዳለ ባለሙያዎች የተናገሩ ነው። ምርጫ መጥቷል እና በየቦታው እየሄዳችሁ ስትቆርጡ እንግዲህ የደላ የሚመስል ነገር እያየን ነው። ነገር ግን ይሄ ካለው እውነታው ጋር የተቃራኒ ነገር ነው። ህብረተሰቡ ቸግሮናል፣ አስቸጋሪ ሁኔታ ውስጥ ነው ያለ ነው። የኑሮ ውድነቱ ጣሪያ ነክቷል እያለ ነው። የገበያ ማረጋጋት እርምጃዎች ይወሰዱልን እንደዚህ አይነት ነገሮች የሚል ይጠይቃል፣ እየተጠየቀ ነው። ስለዚህ እኛም ሚዲያ ነን እና ይህን ነገር እናስተጋባለን። የሚመለከተው አካል ተገቢውን እርምጃ እንዲወስድ እንጠይቃለን። በመጨረሻ ከሰሞኑ የሰማነው ነገር በኢትዮጵያ የኮቪድ-19 ክትባት መጀመሩ ነው። እንደሚታወቀው ወደ ኢትዮጵያ ወደ 2 ሚሊዮን የሚጠጋ የኮቪድ ክትባት ገብቷል እና የተለያዩ ከፍተኛ ባለስልጣናት ኮቪድ ክትባት ተከትበናል፣ እናንተም ተከተቡ የሚል አይነት መልእክት በማስተላለፍ ላይ ነበር የከረሙት። በአጠቃላይ በኢትዮጵያ ውስጥ እስካሁን ድረስ የኮቪድ-19 የተገኘባቸው ሰዎች እስከ ቅዳሜ ዕለት በወጣው መረጃ 174,054 ሰዎች ናቸው በአጠቃላይ የተያዙት። ከበሽታው ያገገሙት ደግሞ 142,041 ሰዎች ናቸው። በአሁኑ ጊዜ በቫይረሱ ያለባቸው ሰዎች እንግዲህ 29,471 ሰዎች ናቸው። ነገር ግን ሕይወታቸውን ያጡ ወገኖቻችን 2,540 ሰዎች ናቸው ማለት ነው። በኮቪድ ምክንያት ይህን ያክል ሰዎች እንደ ቅጠል ረግፈውብናል ማለት ነው በሀገር ውስጥ። ከሀገር ውጭ ያለውን ደግሞ ስናስበው ኮቪድ እንግዲህ በዓለም ላይም ያስከተለውን ነገር የምናውቀው ነው። በርካታ ሰዎች ህይወታቸውን እየቀጠፈ ይገኛል ማለት ነው። ያው በየቦታው ያለውን ነገር የምታውቁት ነው። እዚህ ጣሊያንም ለሶስተኛ ጊዜ አሁን ከሰሞኑ ከነገ ከሰኞ ጀምሮ ሙሉ በሙሉ እንዲዘጋ ተወስኗል ማለት ነው። እንግዲህ ያለው ነገር የምታውቁት ነው ሁላችሁም። ስለዚህ ብዙም ማብራሪያ የሚያስፈልገው አይመስለኝም። አስፈላጊውን ጥንቃቄ ባላችሁበት ቦታ ማድረጋችሁን አሁንም አትርሱ። ነገርየው ኮምፕሊትሊ እስኪጠፋ ድረስ ማለት ነው። ባላችሁ በሰላማችሁ ይብዛልኝ። ለዛሬ ያቀረብኩላችሁ አሽሩካ ከሰሞኑ ወሬዎች ይህንን ይመስሉ ነበር። የሚቀጥለው ሳምንት መልካም ደስ የሚል ነገር ሁሉ የምትሰሙበት እንዲሆንላችሁ እመኝላችኋለሁ። አስተማሪና አዝናኝ ፕሮግራሞችን ለማከታተል አሽሩካ ቻናል ምርጫችሁ ስላደረጋችሁ ከልብ አመሰግናለሁ። ላይክ ኩካ ለአሽሩካ፣ ሰብስ ኩካ ለአሽሩካ አይዘነጋም። ሰብስክራይብ እያረጋችሁ ደውሏን ደግሞ ጥቡ እያረጋችሁ የምለቃቸውን ነገሮች መከታተል ትችላላችሁ። በሚቀጥለው ቪዲዮ እንገናኛለን። ሰላም ሁኑልኝ።